Ethiopia has the highest number of cattle. ህብረተሰብ ተኮር የሆነ ዩኒቨርሲቲ ነው። ምናስመረቃቸውን ተማሪዎች በጣም ዘርፈ ብዙ ለውጥ ነው የሚያመጣው። ለኛ የመጨረሻ ፍሬውን እስከማይደርስ ያንንም በተግባር ያሳየ ያለበት ሁኔታ እጅግ በጣም አርክቶናል። በዚያ አጭር ጊዜ ውስጥ ሰፊ ስራ መስራት የቻለ ተቋም ሆኑን መመልከት ይችላል። The welcome has been very warm. ለማህበረሰቡ ይዞላቸው ይመጣል የተሻለ ነው ብለን እናምናለን። በፓሽን ነው የምንሰራው ደስ ይላል።